በጌታ በኢየሱስ ክርስቶስ ስም ሰላም ሰነበታችሁ። እንደምን አላችሁ ወንድሞቼ እና እህቶቼ በዓለም ዙሪያ ያላችሁ ቅዱሳን፣ እንዲሁም ደግሞ የቅዳሜን የመጽሐፍ ቅዱስ ጥናት የምትከታተሉ እንዲሁም ደግሞ በዓለም ዙሪያ ደግሞ ይሄን ቃል ደግሞ ለመስማት ደግሞ ጉጉት ያላችሁ ወንድሞቼ እና እህቶቼ በጌታ በኢየሱስ ክርስቶስ ስም ሰላማችሁ እና ደስታችሁ እንዲበዛ እኔም አሁን እጸልያለሁ። እግዚአብሔር ይመስገን። ዛሬም ቃልም ደግሞ የእግዚአብሔር ቃል ወደኛ ይመጣል። መንፈስ ቅዱስ ያስተምረናል፣ ይመራናል፣ ያስተምረናል። መንፈስ ቅዱስ በመካከላችን ስላለና እናመሰግናለን። ጌታ ሆይ እናመሰግናለን። ዛሬም ጌታ ሆይ ከቅዱሳን ጋር እነሆ በፊትህ አለን። ቃልህ ደግሞ እግዚአብሔር ይበራልን ዝን አይኖቻችን አብራ፣ መንፈስ በኛ ላይ ይምጣ፣ ክብር በኛ ላይ ይምጣ። አባት ሆይ እናመሰግናለን። ስለ ቃልህ ተባረክ። መንፈስ ይሰጠናል፣ ህይወት ይሰጠናል፣ ደስታን ይሰጠናል፣ ያሳርፈናል። መንፈስ ቅዱስ ሆይ ቃልህን ደግሞ አስተምረን በኢየሱስ ክርስቶስ ስም አሜን። የጌታ ስም የተባረከ ይሁን። በሮሜ ምዕራፍ 8 ከቁጥር 1 ጀምሮ ዛሬ የምንመለከተው እስከ 39 ይሆናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ንባቤን ከመጀመሪያ በፊት ካሁን በፊት እየተከታተላችሁ ያላችሁ እንግዲህ ትምህርቶች አሉ። እግዚአብሔር ረድቶን ዮሐንስ ወንጌልን ከምዕራፍ 1 እስከ መጨረሻው ድረስ አጥንተናል። ከዛም ደግሞ ሐዋርያ ሥራ ደግሞ ከምዕራፍ 1 እስከ መጨረሻውም እንዲሁ አጥንተናል። ይሄ ደግሞ ሶስተኛውን ደግሞ ትምህርት የጀመርነው ደግሞ ሮሜ ነው። መንፈስ ቅዱስ እንግዲህ በልባችን እንዳስቀመጠ እናንተም እንደተጠቀማችሁና ኮሜንት እንደምታደርጉልን እያየን ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እግዚአብሔር እንዲሁ ዝም ብለን መጽሐፉን ከምናነበው የእግዚአብሔርን ቃል ደግሞ በውስጡ ያለው ምን እንደሆነ ደግሞ በጊዜው ለእኛ የሚያስተምረንን ይናገራል። እግዚአብሔር መንፈስ እና ክብር ለጌታ ይሁን። እግዚአብሔር ጥልቅ የሆነውን ትምህርት ደግሞ በግላችሁ እንዲያስተምራችሁ እያሰላሰላችሁ የእግዚአብሔርን ቃል በግላችሁ ማጥናትም ትችላላችሁ፣ ካነበብኩት በኋላ ወይም ከተነጋገርን በኋላ ማለት ነው። የእግዚአብሔር ስም የተባረከ ይሁን። ንባቤን ቀጥላለሁ። ዛሬ ማንበው መልእክት ሮሜ ምዕራፍ 8 ከቁጥር 1 ጀምሮ እስከ 39 እንደዚህ ይላል። እንግዲህ በክርስቶስ ኢየሱስ ላሉ ሁሉ አሁን ምን የለባቸው? ኮነኔ የለባቸው። እንዴት ደስ ይላል! ትልቅ ደስታ ነው። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአት ከሞት ህግ አርነት አውጥቶኛልና ከስጋ የተነሳ ስለደከመ ለህግ አልተቻለውም። ለህግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ የኃጢአት ምክንያት ልኮ አድርገዋልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በህግ በእኛ የህግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ከሆነንም እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ህይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ህግ አይገዛምና መገዛት ተስኖታልና በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። በስጋ ደስ ሊያሰኙት አይችሉም። እግዚአብሔር በክርስቶስ ኢየሱስ በኩል ኩነኔን ፍርድን ከኛ ካነሳ በኋላ እግዚአብሔር አምላክ በውስጣችን ስላለው መንፈስ በውስጣችን ስላለው ህግ ይናገራል። እና የህይወት መንፈስ የሚለው ቃል አለ። እና የእግዚአብሔር መንፈስ የትንሣኤ መንፈስ የእግዚአብሔር መንፈስ የጌታ መንፈስ ማለት ነው። ይሄ መንፈስ በኃጢአት ምክንያት ስጋችን ስለሞተ ይላል። ሃሌሉያ። አሁን በመንፈስ ስንሆን ሰላምና ደስታን እናስባለን ወይም ይበዛልናል። ስለሱ ስናስብ፣ ስለሱ ስናወራ፣ ስለሱ ሁል ጊዜ ስንሰማ ሰላምን ደስታ ይበዛልናል። ስለ ስጋችን ግን ስለ አሮጌው ነገር ግን ስለ ቁጣ፣ ስለ ንዴ፣ ስለዚህ ምድር ላይ እነ ስላለው ክፋት ሁሉ እያወራን ብንውል ግን የስጋ ነገር ሁል ጊዜ ሞትን ያመጣል ነው የሚለው። ስለዚህ እንደ ስጋ ፈቃድ የሚኖሩ ሰዎች ይላል በስጋ የሚያስቡ በስጋ የሚያስቡ ስለ ምድራዊ ብቻ የሚያስቡ እነዚህ ሰዎች ወገኖች ወይ እግዚአብሔር ደስ አያሰኙትም ብሎ መጽሐፍ ቅዱሳችን ይናገራል። ስለ ስጋ ማሰብ ሞት ያመጣል ነው የሚለው። ስለ መንፈስ ማሰብ ግን ህይወትን ሰላምን ያመጣል። የጌታ ስም የተባረከ። እንዲሁም በስጋ ያሉ ሰዎች እግዚአብሔር ደስ አያሰኙም። እንዲሁም የእግዚአብሔር ጥላቻ ወይም የእግዚአብሔር ጠላት ነው ብሎ ይናገራል። ማን? ስጋ። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ህግ አይገዛምና መገዛትም ተስኖታልና በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። የፈለገ በስጋ የሆነ ነገር ሁሉ እግዚአብሔርን ደስ አያሰኘውም። ለዛ ነው እግዚአብሔር አምላክ ለሳኦል ለንጉሱ ሳኦል እንደዚህ አለው። እነሆ በመንገድ ላይ እነሆ ጠላቶች እየመጡ በመንገድ ላይ እንዳይመጡ ወደ ተስፋይቱ ምድር እስራኤላውያን ከመንገድ ላይ ሊያስቀራቸው ያለ እሱም ደግሞ አማሌቅ እንሱን እስከ መጨረሻ ድረስ ደምስስልኝ ባለ ጊዜ እሱ ግን ራርቶ ይላል ራርቶ ሳስቶላቸው
ጥሏቸው መጣ። ስለዚህ የራራላቸው እነዛ ሰዎች ነው መጨረሻ ናግደሌ ብሎ አማሌቅ የገደለው። ትዝ ይላችኋል ዳዊት ሲያነጋግረው አንተ ማነህ ባለው ጊዜ እኔ ባሪያ አማሌቃዊ ነኝ እና በሞትና በሕይወት መካከል እያለ ናግደሌ ሲለኝ ሂጄ ገደልኩት ብሎ ይመሰከረለት። በሁለተኛው ነገሥት በሁለተኛው ሳሙኤል ምዕራፍ አንድ ላይ እንመለከታለን እና የስጋን ነገር እግዚአብሔር ዝክሩን ከሰማይ በታች ደምስሰዋሉ ብሎ ለኢያሱ ጆሮ ይሄን ነገሩልኝ አለ እግዚአብሔር። ምን አለ እግዚአብሔር? የአማሌቅን ዝክር ከሰማይ በታች ደምስሱልኝ። ምን ማለት ነው? የስጋን ነገር እግዚአብሔር አይፈልገው። ለዛ ነው እግዚአብሔር መጽሐፍ ቅዱስ የእግዚአብሔር ቃል ምን ብሎ ይናገራል? እነሆ ስጋችሁን ግደሉት ይላል። ምናችን ስጋችን? ይሄ ያለውን ስጋ፣ ይሄ አሁን የሚናገረው መብራቱ የሚናገርበትን አንደበት፣ ይሄን አይኖችና ከንፈሮችን ሰውነቱን ነው ግደሉ የሚለው አይደለም። ብልቶችን የሚለው ነገር አለ። ምን ማለት ነው? ኃጢአት ሊሰራ ያለ ሀሳብ እንሆ ልባችን ውስጥ የተቀመጠ አይምሯችን ላይ የተቀመጠ ይሄ ሀሳባችን ላይ የመጣና ልንናገረው ያለ ነው። እግሮቻችን ሄደው አክሽን ሊያደርጉት እጆቻችን ሊያደርጉት ያለው የኃጢአት እንሆ በውስጥ ያለው ስር፣ እሱን አቃጥሉት፣ እሱን አስወግዱት ነው የሚለው የኃጢአት ምኞት የተባለውን ነገር እሱን ነው ግደሉት የሚለው። ለዛ ነው ለኃጢአት ሞተ ለጽድቅ ልኖር ክርስቶስ ኢየሱስ ሞተልን ይላል መጽሐፍ ቅዱሳችን ሲናገር። ስለዚህ እናንተ ግን ይላል ቁጥር 9 ላይ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። ይገርማል። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስ ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስ ከሙታን ያስነሳው እርሱ ደግሞ በእናንተ በሚኖሩ በመንፈስ ለሚሞተው ሰውነታችሁ ደግሞ ሕይወት ይሰጠዋል። የእግዚአብሔር ስም የተባረከ። ይህ እግዚአብሔር መንፈስ የትንሣኤው መንፈስ የክርስቶስ መንፈስ በውስጣችሁ ካለ እናንተ በመንፈስ ናችሁ ብሎ መጽሐፍ ቅዱሳችን መንፈስ አለባችሁ ይላል። ይሄ መንፈስ ደግሞ በእናንተ ውስጥ ካለ ደግሞ እነሆ ለሚሞተው ሰውነት ወይም ደግሞ ወደፊት ለሚሞተው ሰውነት ምን ያደርገዋል? እንደ ኢየሱስ ክርስቶስ ሕይወት ሰጥቶ እናንተን እነሆ የሕይወት ትንሣኤ ይሰጣችኋል፣ ሰውነታችሁን በሕይወት ያኖረዋል ብሎ ይናገራል። ይህ ወገን ግን መንፈስ ቅዱስ ግን የሌለው ሰው ግን ይህ የክርስቶስ ወገን አይደለም ይላል። የክርስቶስ ወገን ለመሆን በክርስቶስ ኢየሱስ ሰው ማመን አለበት። ከዛ በኋላ የጌታ መንፈስ ወደኛ ይመጣል። ከዛ በኋላ የእግዚአብሔር ወገን የእግዚአብሔር ቤተሰብ ይሆናል። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት ምንድን ነው? የሞተ ነው። መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ስለዚህ ሕያው መንፈስ አለን ማለት ነው። ሕያዋንን ማለት ነው። እኛ ሕያዋን ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔርን ማንን እናመሰግነዋለን፣ እናመልከዋለን። የጌታ ስም የተባረከ። ቁጥር 12 ላይ እንግዲህ ወንድሞች ወይ ዕዳ አለብን ይላል፣ እንደ ስጋ ፈቃድ ግን እንኖር ዘንድ እነሆ ለስጋ አይደለም። እንደ ስጋ ፈቃድ ብንኖር ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነት ስራ ብትገሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። የእግዚአብሔር መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆናችሁ ደግሞ ወራሹ ደግሞ ናችሁ፣ የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር፣ አብረን ደግሞ መከራ እንድንቀበል ከክርስቶስ ጋር አብረን ወራሾች ነን። ይሄ እግዚአብሔር ውረሱ ያለን ነገር እንድንወርስ መጀመሪያ ዳግመኛ መወለድ ያስፈልገናል። የፈለገ ሰው ባለጠጋ አባት ቢኖረን ካልተወለድንለት፣ ወንድሞቼ እናቶቼ፣ በፍጹም ካልተወለድን ሀብት ልናይ እንችላለን፣ ልንሰማው እንችላለን፣ ልንመኘው እንችላለን። ስንወለድ ግን እንወርሰዋለን። ወገኖቼ ሆይ በምድር ላይ ብዙ ባለአባቶች አሉ፣ ብዙ ባለጠጎች አሉ። ግን አባቶቻቸው ያወረሷቸው ራሳቸው ያመጧቸው አይደለም፣ ራሳቸው ደግሞ ለልጆቻቸው እንዲሁም ደግሞ ያወርሳሉ። ግሪኮች በባህላቸው ምንድን ነው የሚያደርጉት? በሀገራቸው በነበርኩበት ጊዜ ሲነግሩኝ እና ብዙ የወይን ወይም ደግሞ የወይራ ዛፎች አያለው እና ይሄ ምንድን ነው ስል አንድ ግሪክ በቃ ባለጠጋ ግሪክ ምንድን ነው የሚያደርገው? በጣም ብዙ ብዙ ዛፎች አሉት። በጣም ብዙ ምክንያቱም ኤክስፖርት ያደርጋሉ የወይራ ዘይትን እና ስለዚህ ለልጁ የሚያስረክበው ቢኖር 80 ዛፎች ወይም 100 ዛፎች ምን ያደርገዋል? ያወርሰዋል። ለምን? በቃ መነሻ ነው። ስለዚህ ሰውየው አባቱ ባይኖር እነዛ ይቀጥላሉ። እነዚህ ዛፎች የወረሳቸው በቃ ሰውየውን ምን ያደርገዋል? በቃ ሀብታም ባለጠጋ ያደርገዋል፣ ኤክስፖርት ያደርጋል። እና ወንድሞቼና እህቶቼ ብዙ መጽሐፍ ቅዱሳችን ሲናገረን እና ሀብትና ንብረት ከአባቶች ይወረሳሉ ብሎ ነገር አስተዋይ ሚስት ግን ከእግዚአብሔር ዘንድ ይላል። እና እግዚአብሔር አምላክ ወገኖቼ ወይ እንድንወርሰው የሚፈልገው ነገር አለ። የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት፣ የእግዚአብሔርን ደስታ፣ የእግዚአብሔር ሀሳብ፣ የእግዚአብሔር ኃይል፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል፣ የእግዚአብሔር ጥበብ ልንወርሰው እግዚአብሔር በክርስቶስ ኢየሱስ ጠርቶናል። ጌታ ይመስገን።
ምንም አይደለም ለምንወር ሰው ዘላለማዊ የሆነ እነሆ በህይወት የሚኖር እግዚአብሔር ደስ የሚያሰኘውን ነገር እንድንወርስ ነው። ይሄ ማተሪያሉ አይደለም። ይሄ ማተሪያሉ እኮ በእጃችን ሰጥቶናል። ግን ወገኖቼ ወይ ይሄ ሁሉ ግን አንድ ቀን በሺህ ዓመት መንግስት የኛ ይሆናል። ክርስቶስ ኢየሱስ ሲገዛው ይሄን ዓለም እኛን ደግሞ በዚህ ዓለም ላይ ግዙ ብሎ በሺህ ዓመት መንግስት ላይ በአስር ከተሞች፣ በአምስት በስድስት ከተሞች፣ በአምስት በአንድ ከተሞች እግዚአብሔር ኢየሱስ ክርስቶስ እነሆ ሹሞን የሁሉ ጌታ ያደርገናል። የጌታ ስም የተባረከ እና የፈለጉት ምንድን ነው? እግዚአብሔር መንፈስ ነው ይላል። ስለዚህ እግዚአብሔር መንፈስ ከሆነ ደግሞ በመንፈስ እንድንመላለስለት እግዚአብሔር ይፈልጋል። በስጋ አይደለም ይላል። ከዚህ በኋላ እዳ አለብን። ለምን? እኛ ዳግመኛ የተወለድን በመንፈስ እንድንሆን፣ በመንፈስ እንድንመላለስ፣ በመንፈስ እንድናስብ፣ በመንፈስ ሁል ጊዜ እንድናገለግል እግዚአብሔር እንድናመልከው ይፈልጋል። ምክንያቱም በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸውና ተብሎ ስለተጻፈ አባ አባት ብሎ የሚጮህ የልጅነት መንፈስ በውስጣችን አለ። ክብር ለጌታዬ። የባርነት መንፈስ ወይም የፍርሃት መንፈስ የለብንም። አሁን ግን የምን መንፈስ አለብን? የአባትነት መንፈስ፣ የእግዚአብሔር ልጅነት መንፈስ። ኦ አባ አባ ብለን የሚጮህበትን እግዚአብሔር በውስጣችን መንፈሱን ላከ። ክብር ለጌታ። አባ አባ ብሎ የሚጮህ መንፈስ እንጂ የፍርሃት መንፈስ የለብንም። ስለዚህ ልጆች ከሆነ ደግሞ ወንድነ ወራሾች ነን። ወራሾች ከሆነ ደግሞ ከእርሱ ጋር አብረን መከራ ብንቀበል ዛሬ በዚች ምድር ላይ ወገኖች ከእርሱ ጋር አብረን የክብሩ ተካፋይ እንሆናለን። እንደዚህ ብሎ ይናገራል ሐዋርያው እነሆ ምዕራፍ 8 18 ላይ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ፍጥረት ለከንቱ ተገዝተዋልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። በተስፋ ፍጥረት ተስፋ ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖር እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የሚደረጉበትን ነገር ቢታይ ተስፋ አይደለም። የሚያዩንማ ማን ተስፋ አድርገዋል? የማናየውን ነገር ግን ተስፋ ብናደርገው ግን በትዕግስት እንጠባበቃለን። እንዴት ደስ ይላል! ኦ ሃሌሉያ! ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስደት፣ የአሁኑ ዘመን ማጣት፣ የአሁኑ ዘመን በሽታ፣ የአሁኑ ዘመን ስቃይ፣ የአሁኑ ዘመን እንግልት፣ የአሁኑ ዘመን ብቸኝነት፣ የአሁኑ ዘመን ወገኖቼ ወይ መናቅ፣ የአሁኑ ዘመን ባዶ መሆን፣ የአሁኑ ዘመን እነሆ ከሰው መገለል ምንም እንዳይደለ አስባለሁ። ለምን? ክርስቶስ ኢየሱስ ሲመጣ እነሆ ይክሰናል ይላል። ሊመጣ ካለው ክብር ጋር ቢመዛዘን ቢወዳደር፣ አረ ምንም ከምንም ወንድሞቼ እናቶቼ፣ ዛሬ በምን ህይወት የምታልፉት? በበሽታ ውስጥ የምታልፉት? በማጣት ውስጥ የምታልፉት? በስደት ውስጥ የምታልፉት? ወገኖቼ ደስ ይበላችሁ፣ ጌታ ክርስቶስ ሲመጣ እነሆ ከዚህ የበለጠ ታላቅ ክብር ወገኖቼ ይጠብቃቸዋል። እነሆ በሰው ልብ ያልታሰበ፣ በሰው አይን ያልታየ፣ በሰው ጆሮ ያልተሰማ፣ ሃሌሉያ፣ እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ሆኗል። ክብር ለጌታ። ስለዚህ እግዚአብሔር አምላክ ወገኖቼ አይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያላሰበውን እግዚአብሔር ለአንተና ለአንቺ እግዚአብሔር ለእኛ አዘጋጅቷል ተውልናል። ስለዚህ በሺህ ዓመት መንግስት ወገኖቼ የኢየሱስ ክርስቶስ ሲመጣ በክብር ሃሌሉያ የክብሩ ተካፋይ ትሆኛለሽ፣ ትሆናለህ። ደስ ይበልህ። ክብር ለጌታ። ዛሬ ስለ ስሙ ተነቅፈሃል። ዛሬ ስለ ስሙ ተሰድበሃል። ዛሬ እስር ቤት ውስጥ ነው ያለው። ዛሬ በበሽታ በብዙ ስቃይ ውስጥ አለ። ስለ ኢየሱስ ክርስቶስ ተሰድበ ተነቀ፣ ከእናተ ከአባት ተሰደ፣ ከዘመዶች ርቀ፣ ከሀገር ርቀ ትኖራለህ። ግን ደስ ይበልህ፣ አንድ ቀን ኢየሱስ ክርስቶስ ሲመጣ ስደት ያቆማል፣ መከራ ያቆማል፣ ስቃይ ያቆማል፣ በሽታ ያቆማል፣ ማጣት ያቆማል። እነዚህ ሁሉ ጊዜያዊ ናቸው፣ ጊዜያዊ መከራ ናቸው። ጌታ ክርስቶስ ሲመጣ ግን ወገኖች ወይ በሰማያት ታላቅ ነው ብሎ ይናገራል። ስለ ስሙ መናቅ፣ ስለ ስሙ መሰደብ፣ ስለ ወንጌል ስራ ወገኖች ወይ በብዙ ነገር ውስጥ ማለፍ ወገኖች ወይ በጽድቅ ህይወት መኖር ከሁሉ በላይ ዋጋ ያስከፍላል፣ ዋጋ ያስገኛል። በእግዚአብሔር ዘንድ ዋጋ እንድንቀበል ያደርገናል። የጌታ ስም የተባረከውን ዛሬ በብዙ አይነት ህይወት ውስጥ የምትመላለሱ የጽድቅ ረሃብተኞች፣ የጽድቅ ጥማተኞች ወንድሞቼ እናቶቼ ደስ ይበላችሁ። በጌታ በኢየሱስ ክርስቶስ ስም ጌታ ይመጣል። ጌታ ሲመጣ ከእሱ ጋር ለዘላለም እንኖራለን። በደስታ ለዘላለም ላናየው ችግርን፣ መከራን፣ ስቃይን፣ ማጣትን፣ ስደትን ላናይ፣ በሽታን፣ ስቃይን፣ መከራን፣ ሀዘን ላናይ ኢየሱስ ክርስቶስ ከእሱ ጋር ልኖር በደስታ ኢየሱስ ክርስቶስ በስማችን የጠራ ወደ ክብሩ ያስገባናል። የኢየሱስ ክርስቶስ ጌታ ነው። እናንተ የአባቴ ብሩካን ኑ፣ ዓለም ከመፈጠሩ በፊት የተዘጋጀላችሁ መንግስት ውረሱ ይለናል። የጌታ ስም የተባረከ ይሁን። ሃሌሉያ።
እንግዲህ እንደግሞ በመንፈስ ደግሞ ድካማችን ያግዛል። ይገርማል። ይሄ መንፈስ እንዴት ስንት ሥራ ይሰራል፣ እንዴት እንድንጸልይ እንደሚገባ እናውቅምና። ነገር ግን መንፈስ ራሱ በማይን ነገር መቃተት ምን ያደርጋል? ይዳስነ። በማይን ነገር መቃተት ይማልልና ልብን የሚመረምር የመንፈስን ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳል። አረ ስንት የሚያዳክመን ስንት የሚያታክተን ነገር አለ ወገኖቼ። ወይ እኛ በአንደበታችን ልንጸልይ ብንል እኮ እንዴት እንደሚያስቸግረን የጌርማ ጌታ መንፈስ ቅዱስ ግን በውስጣችን ሆኖ እነው በድካማችን ምን ያደርጋል? ያግዘናል። በድካማችን ይረዳናል፣ ይቃትትልናል፣ ደግሞ ይማልድልናል። ይገርማል። በውስጣችን ያለ ጌታ መንፈስ ቅዱስ ይማልዳል፣ ይቃትታል። እኛ ብቻ አይደለም የምንማልደው፣ ጌታ ኢየሱስ ክርስቶስ ብቻም አይደለም በሰማያት የሚማልደው፣ መንፈስ ቅዱስ ከኛ ውስጥ አድሮ ይቃትትልናል። የጌታ ስም የተባረከ። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ እነዚህ ደግሞ የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ ምን አደረጋቸው? አከበራቸው። ዋው! እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ይሆናል። ይህ ነገር እኮ መልካም የለውም፣ እግዚአብሔር ግን ነገርን በጎ ያደርገዋል ይላል። እንግዲህ እነዚህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉ ነገር እንዴት አይሰጠንም? እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? የሞተውን ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የማይማልደው ክርስቶስ ኢየሱስ ነው። አሜን። ይሄ ክርስቶስ እኮ ይገርማል። ክርስቶስ መጽሐፍ ቅዱስ ሲናገር ስለ ኃጢአታችን ሞተ ይላል። ስለ ኃጢአታችን ሞተ። ይሄ አይበቃም እንዴ? ግን ክርስቶስ ኢየሱስ ከሞተ በኋላ ደግሞ ተነሳ በሶስተኛው ቀን። ከዛ በኋላ ወደ ሰማያት አረገ፣ በአብ ቀኝ ተቀመጠ። ሃሌሉያ። ከዛስ ይማልድልናል ይላል። ከማለደልን በኋላ ደግሞ አንድ ቀን ይመጣል፣ በክብር ታጅቦ ይመጣል። የምድር ሁሉ ህዝብ ዋይ ዋይ ይላሉ። አዎ የወጉት ያን ጊዜ ዋይ ዋይ ይላሉ። የኢየሱስ ክርስቶስ በክብር ይመጣል። የኛ ተስፋ ጌታ ኢየሱስ ክርስቶስ ቤዛችን ይመጣልናል፣ ታዳጊያችን ይመጣልናል። የጌታ ስም የተባረከ። የእስራኤል ተስፋ፣ የእስራኤል ቅዱስ፣ ሃሌሉያ። የዓለም ሁሉ ንጉስ፣ ዓለም ሁሉ የጠላው፣ አሁን ግን ሊነግስ ሊከብር ኢየሱስ ክርስቶስ በክብር ይመጣል። አሜን። ከክርስቶስ ኢየሱስ ፍቅር ታዲያ ማን ይለየናል ይላል። መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትን ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። በዚህ ግን በወደደን ሁሉ ከአሸናፊዎች ሁሉ እንበልጣለን። ከበሽታ እነሆ እንበልጣለን። ከሚመጣው ከሚያስፈራው ሁሉ እናሸንፋለን፣ እንበልጣለን። ከሚመጣው ከሞት ሞት ከሆነ ነገር አስጨናቂ ከሆነ ነገር እናሸንፋለን። በዚህ ሁሉ ግን በወደደን በማን በክርስቶስ ኢየሱስ አሸናፊዎች ነን። ሞት ቢሆን ህይወት ቢሆን መላእክት ቢሆን ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃያላን ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ ጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ብሎ ሐዋርያ ጳውሎስ ይናገራል። እንዴት ደስ ይላል! በዚህ ሁሉ ግን በወደደ በክርስቶስ ኢየሱስ አሸናፊዎች ነን። ወንድሞችና እህቶቼ አሸናፊዎች ነን፣ ድል ነሺዎች ነን። ጠላቶቻችን ከእግራችን በታች ጥሎልናል ኢየሱስ ክርስቶስ። ስለዚህ ነው አለቅነትና ስልጣናትን ሁሉ ድል ነስቶ እነሆ ከእግሮቻችን በታች ጥሏል ኢየሱስ ክርስቶስ። ምን አድርጓል? እነሆ እባቡና ጊንጡን ተረግጦ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ አንዳች የለም ብሎናል ኢየሱስ ክርስቶስ። ስለዚህ አሸናፊዎች አድርገውናል። ስለዚህ ወንድሞችና እህቶቼ ዛሬ አሸናፊ አድርገውናል። መንፈስ ቅዱስ ዛሬ በእኔና በእናንተ አንተ ላይ በኃይል ይመጣል። የእግዚአብሔር መንፈስ በእኛ ይሰራል። እግዚአብሔር የምናየውን የእግዚአብሔር ቃል በእኛ ህይወት ይሰራል፣ ይለውጠናል። ክብር ለጌታ። ስለዚህ ወንድሞቼና እህቶቼ ይሄ የእግዚአብሔር ቃል ዛሬም እኔና እናንተን ይለውጠናል፣ ይባርከናል። የጌታ ስም የተባረከ። ስለዚህ መጽሐፍ ቅዱስ እንደሚናገረው እንግዲህ ስለ ስጋ ማሰብ ምንድን ነው? ሞት ነው። ስለ መንፈስ ማሰብ ግን ምንድን ነው ብሎናል? ስለ መንፈስ ማሰብ ግን ህይወትና ሰላም ነው። ሃሌሉያ! ህይወትና ሰላም፣ ህይወትና ሰላም። ሁል ጊዜ በመንፈስ ስንሆን ህይወትና ሰላም እናስባለን። ሁል ጊዜ በመንፈስ ስንሆን እግዚአብሔር ደስ እናሰኛለን። ሁል ጊዜ በመንፈስ ስንሆን የእግዚአብሔር መንፈስ ይመራናል። የእግዚአብሔር መንፈስ የሚመራቸው ደግሞ እነርሱ የእግዚአብሔር ልጆች ናቸው። የጌታ ስም የተባረከ ይሁን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ህይወትና ሰላም ነው። ስለ መንፈስ ማሰብ ግን፣ ስለ እግዚአብሔር ማሰብ ግን፣ ስለ መንፈሳዊ ዓለም ማሰብ ግን፣ ስለ ኢየሱስ ማሰብ ግን ሁል ጊዜ ምንድን ነው? ሰላም ነው። ሁል ጊዜ ህይወት ነው። ሁል ጊዜ ደስታ ነው። የጌታ ስም የተባረከ ይሁን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ፣ ቃሉን በእምነት እንዲዋሃድልን በኢየሱስ ክርስቶስ ስም
እግዚአብሔር እንዲረዳ ጸልያለሁ። ጌታ ሆይ ወዳለን ቃል ደግሞ ያው ነው የሰማነው ተስፋ የኛ ተስፋ ነው። ይሄ ተስፋ ደግሞ በህይወታችን በእምነት ይዋደልን። እርዳን በነገር ሁሉ ተባረክ። ኩነኔ የለባችሁም ብለናል። እነሆ መንፈስህ ደግሞ በድካማችን ሊያግዘን መጥቷል። ይሄ መንፈስ እንዲረዳ መንፈስ ቅዱስ ሆይ እነሆ አሮጌው ማንነታችን እንዲሞት እነሆ በህይወታችን አንተ ብቻ ኢየሱስ እንድትታይ ክብሩን ግለጥልን። ለስምህ ክብር ይሁን በኢየሱስ ስም አሜን። ጌታ ይባርካችሁ ፊቱን ያብራላችሁ እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። ባይ።